የኢትዮጵያ ብሮድካስቲንግ ኮርፖሬሽን 2.3 ሚሊዮን የሚደርስ ላይክ ያለው ኤቢሲ ዜና የተሰኘው የፌስቡክ ገጹ በቅርቡ ባጋጠመው የሳይበር ጥቃት ምክንያት ሊሰጥ የነበረውን አገልግሎት አስተማማኝ ለማድረግ እስከሚቻል ድረስ ስራ አቁሞ ነበር። በገጹ ላይ አጋጥሞን የነበረው የቴክኒክ ችግር ሙሉ በሙሉ በመቀረፉ በአዲስ መልክ ወደ ስራ የተመለስን መሆኑን እንገልጻለን። ኤቢሲ ዜናን ላይክ ያድርጉ። ውድ ተከታታዮቻችን አብራችሁን ስለሆናችሁ እናመሰግናለን። በሌሎች የማህበራዊ ሚዲያ አማራጮችም ሊያገኙን ይችላሉ። የቴሌግራም ቻናላችንን ኤቢሲ ኒውስ ናው፣ የትዊተር ገጻችንን ኤቢሲ ዜና፣ የዩቲዩብ ቻናላችንን ኤቢሲ ወርልድ፣ የኢንስታግራም ገጻችንን ኤቢሲ ኒውስ አንድን ላይክ፣ ሼር፣ ሰብስክራይብ ያርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን